የበጎ ፍቃድ አገልግሎት ዘርፍ በኢትዮጵያ በርካታ ለውጦችን የማምጣት አቅም ያለው ቢሆንም ሀገሪቱ ግን እምብዛም የተጠቀመችበት ስላለመሆኑ ብዙዎች የሚስማሙበት ነው። ታዲያ በዘርፉ መነሳሳትን ለመፍጠርና ባህሉን እንዲቀጥል ለማድረግ ከቅርብ ዓመታት ወዲህ በሀገሪቱ ከገንዘብ እስከ እውቀት፣ ከጉልበት እስከ ደም መለገስ የደረሰ የበጎ ፍቃደኝነት ተግባርም በመሪዎች ደረጃ ሲከወን ይታያል። በጎ ፍቃደኛ ወጣቶችና ባለሀብቶችም በችግር ጊዜ ለበርካታ ወገኖች ደርሰው አለኝታነታቸውንም አሳይተዋል። በመዲናዋ አዲስ አበባ እንኳ ለመኖር በሚከብድ ሁኔታ ውስጥ ለዓመታት ሕይወታቸውን ሲገፉ የነበሩ የአቅመ ደካሞችን የመኖሪያ ቤት አድሰው ሌላ የሕይወትን ተስፋ ዘርተውላቸዋል። ሁሉንም አመሰግናለሁ። ምስጋና ይድረስ ለሁሉም። ሰላም ደስታ ነው ምኞቴ። ልጆቼ ክፉ አይንካብኝ። ምኞቴ ሁሉም ሰላም እንዲሆን፣ ይሄ ጊዜ እንዲያልፍላቸው እግዚአብሔር ሌትና ቀን የሚጸልዩ ይህንን ነው። በአዲስ አበባ ዩኒቨርሲቲ የማህበረሰብ ጥናት መምህርና ተመራማሪ ዶክተር ደበበ ኤሮ እንደሚሉት ደግሞ የተፈለገው ለውጥ እንዲመጣ ከታሰበ የበጎ ፍቃድ ተግባር ዘመቻ ሳይሆን በዘላቂነት የሚሰራ መሆን አለበት። እንደ ሀገር ወይም እንደ አዲስ አበባ ከተማ አሁን ብናየው በበጎ ስራ አገልግሎት ላይ ክረምት ወጣቶችን የማስተባበር ስራ ብቻ ነው በጎ ስራ ተደርጎ የሚወሰደው። ለአጭር ጊዜ ሰዎችን አሰባስበህ የምትፈልገውን ስራ እንዲሰሩ አድርገህ ከዛ በኋላ ደግሞ ሌላ ጊዜ ስትፈልጋቸው ደግሞ የማምጣት ነገር መሆን የለበትም የበጎ ስራ አገልግሎት። ኢትዮጵያ በሚፈለገው ልክ ከበጎ ፍቃድ አገልግሎት ተጠቃሚ ትሆን ዘንድም የበጎ ፍቃዱ በቅድና በፍኖተ ካርታ ሊመራ ይገባልም ብለዋል ዶክተር ደበበም። ልክ ለትምህርት፣ ለማህበራዊ አገልግሎት፣ ለጤና፣ ለአካባቢ ጥበቃ ሮድማፕ እንደምናዘጋጀው የ5 ዓመት የ3 ዓመት የ10 ዓመት እቅድ እንደምናዘጋጀው የበጎ ፈቃድ አገልግሎት በሀገራችን እንዲዳብር ካስፈለገ ቀጣይነት ባለው መልክ ሮድማፕ አዘጋጅተንለት ያ ባለቤት የሆነው አካል መስራት መቻል አለበት። እኔ እንደሚመስለኝ የበጎ ፈቃድ አገልግሎት እዚህ ሀገር ብዙ አልተጠቀምበትም። በጣም ብዙ ፖቴንሻል ያለው ሴክተር ነው የበጎ ፍቃድ አገልግሎት እና ያንን መጠቀም እንድንችል የግዴታ ፕላን ማድረግ አለብን፣ ሮድማፕ ማዘጋጀት አለብን። አሁን ላይ የበጎ ፍቃድ ተግባር በአዲስ አበባ ዘርፈ ብዙ ለውጦችን እያስገኘ በመሆኑ በዘርፉ መሰረታዊ ለውጥ እንዲመጣም እቅድ ወጥቶለት በዘላቂነት ይመራል ሲሉም የከተማው የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ ኃላፊ አቶ አብርሃም ታደሰ ተናግረዋል። በቀጣይ የራሱ ምክር ቤት እንዲኖሩ የማድረግ ስራ እንሰራለን ብለን እናስባለን። የራሱ ፍኖተ ካርታ እንዲኖረው እንሰራለን። ይህንን እንቅስቃሴ ኦልሬዲ ጀምረናል። አመቱን ሙሉ የምንተገብረው ተግባር ነው የሚሆነው። የበጋ በጎ ፍቃድ ባለፈው የበጋ በጎ ፍቃድ አከናውነናል። የክረምት በጎ ፍቃድ አከናውነናል። ባለፈው በክረምትና በበጋ በጎ ፍቃድ ብቻ ከ229 ሚሊዮን ብር በላይ የሚሆን የበጎ ፍቃድ ተግባር አከናውነናል። ስለዚህ ይሄ በጎ ፍቃድ ስራ ቀጣይነት እንዲሆንና በህብረተሰብ ውስጥም በዘላቂነት እንዲቀጥል የማድረግ ጉዳይ እና ህብረተሰቡ የራሱን ችግር በራሱ እንዲፈታ የማድረግ ጉዳይ በማያቋርጥ መንገድ እንዲቀጥል የእኛ ቢሮ በቁርጠኝነት የሚሰራበት ነው። አዲስ አበባ ሜትሮፖሊታን ሲቲ እንደመሆኗ መጠን ለሀገሪቱ ሞዴል የሆኑ ስራዎችን የመስራት ኃላፊነትም አለብን ብለን ስለምናምን የበጎ ፍቃድ ስራን ወሰን ተሻጋሪ አድርገን ጭምር እየሰራን ያለ ነው። የበጎ ፍቃድ ተግባር ምንጩ ቅልቦና፣ የተግባሩ ውጤት ደግሞ ለተቸገሩ ወገኖች በመድረስ ችግራቸውን አስወግዶ የህሊና እርካታን መጎናጸፍና ተባብሮ የዜጎችን ህይወት በመቀየር ሀገርን ማሳደግ ነው።